የኢትዮጵያ አየር መንገድ የኮሮና ቫይረስ ክትባትን ለማጓጓዝ ዝግጅቱን አጠናቆ ክትባቱ ለትራንስፖርት ዝግጅት ከመሆን በመጠባበቅ ላይ እንደሚገኝ አስተውቋል። ክትባቱንም ለማጓጓዝ ከግዙፉ የአሊባባው ሳይናው ግሎባል ድርጅት ጋር በአጋርነት እየሰራም እንደሚገኝ ነው የአየር መንገዱ መረጃ የሚያመለክተው። ክትባቱ ደረጃውን በጠበቀ ማቀዝቀዣ ተቀምጦ በሳምንት ሁለት ጊዜ ከሼንዘን ወደ አፍሪካ እንዲሁም በአዲስ አበባና በዱባይ አድርጎ ለመላው ዓለም እንደሚሰራጭ ተገልጿል። ዓለም አቀፉ የአየር ትራንስፖርት ማህበር በቻይና የመድኃኒት ሎጂስቲክ አገልግሎት እንዲሰጡ ፈቃድ ከሰጣቸው አራት አውሮፕላን ማረፊያዎች የሼንዘን አውሮፕላን ማረፊያ አንዱ ነው። ኬንዮስ ስማርት ሎጂስቲክስ ኔትወርክ የአሊባባ ግሩፕ አካል ሲሆን ከኢትዮጵያ አየር መንገድ ጋር በመተባበር የመድኃኒት ማጓጓዝ አገልግሎት ይሰጣል ተብሏል። በቻይና የመጀመሪያ የሆነው ድንበር ተሻጋሪ የመድኃኒት ማጓጓዣ አገልግሎት በመደበኛነት የሚተገበር ሲሆን የኮቪድ-19 ክትባትን ጨምሮ የማቀዝቀዣ ቁጥጥርን በመተግበር ሌሎች መድኃኒቶችን ለማጓጓዝ ፈቃድ ተሰጥቷል። የኢትዮጵያ አየር መንገድ የጭነት ተርሚናል ባለው ማቀዝቀዣና መሰል አገልግሎት መስጫዎች ለስራው ብቁ መሆኑንም ተገልጿል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም አየር መንገዱ የተጎናጸፈው አኩሪና ዓለም አቀፋዊ ስኬት መሰረት በማድረግ ከጥቂት ወራት በፊት ጀምሮ የኮቪድ-19 የግል መከላከያ ቁሳቁሶችን ማጓጓዙን አስታውሰዋል። አሁንም ባገኘው ስኬት በመታገዝ የኮቪድ-19 ክትባት ለመላው ዓለም ያሰራጫል ያሉት አቶ ተወልደ የኮቪድ-19 ክትባት መስራጨት ሲጀመር ኃላፊነት በተሞላበት ሁኔታ ግንባር ቀደም በመሆን ክትባቱ ለመላው ዓለም እንዲዳረስ እናደርጋለን ብለዋል። ሰሞኑን በትግራይ ክልል ኤርትራ ድንበር አቅራቢያ ለሁለት የተለያዩ የውጭ ድርጅቶች እየሰሩ ነበር እየተባሉ አራት ኢትዮጵያውያን መገደላቸው ተነግሯል። አቶ ዘይድ አብርሃ አሁን ላይ ስለዚህ ጉዳይ መረጃ እንደሌላቸው ገልጸው የሀገር መከላከያ ሰራዊት ግን የማንኛውም አይነት ሲቪል ጉዳት ማስወገዱን ለቢቢሲ ተናግረዋል። በዋሽንግተን ዲሲ እና አካባቢው የሚኖሩ ኢትዮጵያውያን ለጀግናው የሀገር መከላከያ ሰራዊት ያላቸውን አጋርነትና ድጋፍ የሚገልጽ ዝግጅት አካሂደዋል። አይበገሬው የመከላከያ ሰራዊታችን በካሃዲውና ጽንፈኛው እውሃት ቡድን የተቃጣበትን ጥቃት መክቶ በፍጥነት አገራችንን ወደ ድል ብስራት በማሸጋገሩ ያላቸውን ደስታም ገልጸዋል። ለዚህ የሀገር መከታ መከላከያ ኃይል ድጋፍ ለማድረግና በጽንፈኛው እውሃት እርጥባን ተካፋዮች የሚነዛውን የሐሰት ፕሮፖጋንዳ ለማክሸፍ እንደሚሰሩም ቃል ገብተዋል። ዝግጅቱ በኢትዮጵያ ዲያስፖራ ተግባር ምክር ቤት አስተባባሪነት የተካሄደ መሆኑን ዋሽንግተን የኢትዮጵያ ኤምባሲ የተገኙ መረጃዎች ያመለክታል። የስምንተኛ ክፍል ክልላዊ ፈተና እስከ ታህሳስ 30 ተሰጥቶ ይጠናቀቃል ትምህርት ሚኒስቴር ተናግሯል። ትምህርት ሚኒስቴር ባስቀመጠው የጊዜ ሰሌዳ መሰረት የስምንተኛ ክፍል ክልላዊ ፈተና በሁሉም ክልሎች እስከ ታህሳስ 30 ተሰጥቶ እንደሚጠናቀቅ ትምህርት ሚኒስቴር አስታውቋል። ይህንን ተከትሎ የክልል ትምህርት ቢሮዎች ከሚመለከታቸው አካላት ጋር በመወያየትና አስፈላጊውን ዝግጅት በማድረግ ፈተናውን በተያዘለት የጊዜ ገደብ ለመስጠት የራሳቸውን የጊዜ ሰሌዳ እያወጡ እንደሚገኙ ተገልጿል። በዚህም መሰረት የሐረሪ ክልል ከታህሳስ 7 እስከ 9፣ የአማራ ክልል ከታህሳስ 12 እስከ 14 ፈተናውን ለመስጠት መዘጋጀታቸውን አስታውቋል። ሌሎች ክልሎችም በቀጣይ ቀናት ፈተናው የሚሰጥበትን ቀን ይፋ የሚያደርጉ ይሆናል። በአዲስ አበባ ከተማ የስምንተኛ ክፍል ክልላዊ ፈተና ከትላንት ጀምሮ መሰጠት መጀመሩ ይታወሳል።